በጣንቋ ምላሽ ወረዳ አንደኛ ደረጃ ትምህርት ቤት ላይ ተገኝተን የመማር ማስተማር ሂደት መታዘብ ችለናል። ከጦርነቱ በፊት የነበረው የመማር ማስተማር ሂደትና ከጦርነቱ በኋላ ያለው የመማር ማስተማር ሂደት ከተማሪዎች አንደበት እንስማ። ከጦርነቱ በፊት የነበረው ትምህርታችን በጣም አሪፍ የሚባልና ጎዝ ጎዝ የሚባል ተማሪዎች ነበሩን። አሁን ግን እንኳን ጎዝ የሚባል ሊቀርና ለወደ ትምርት የሚያስብ ተማሪም የለም። ምክንያቱም ደግሞ በጦርነት ምክንያት ቤታችን ተቃጥሏል። ስናምራችን በጣም ስለፈራረሰብን በቃ ወደ ትምርት ለማስብ እየመኮርን ነው እንጂ ከልባችን እየተማርን አይደለም። መጀመሪያ በጣም ወደም ነበር ሁሉም አይነት ትምርት። አሁን ግን ብዛን ማር በቃ ይፈልጋል የማይፈልጋል። ምክንያቱም ደግሞ ቢሮ የሌለው አለ፣ ደፍተር የሌለው፣ መጽሐፍት የሌለው አለ። የትምህርት ፍላጎታችን በቃ በጣም ነው ዝቅተኛ ሆነውና ማለትም በቃ መጽሐፍ የለንም፣ ደብተር የለንም። መማርም ሁሉም ተማሪም ደስ አይለኝ ለመማር። ኮምፒውተሮች በጠቅላላ የሉም። በዛ ላይ እርዳታ ድጋፍ የሚሰጡን ዲክሽነሪዎች የሉም። የትግራይ ተማሪዎች ኮሮና ከጀመረበት ወቅት አንስተው እስከ የሶስት አመቱ ጦርነት ከትምህርት ማዕድ ለመራቅ መገደድ ብቻ ሳይሆን በጦርነቱ በደረሰባቸው ጉዳትና ባሳለፉት አስከፊ ጊዜያቶችን ታክሎበት አሁን ላይ እውቀት የሚገበዩበትን አእምሯቸውን ጭምር ከፍተኛ የሳይኮሎጂ ጉዳት ደርሶበት ትምህርት የመማር ፍላጎታቸው እምብዛም የሆነበት ሁኔታ የሚስተዋል ሲሆን፣ ያለምንም የትምህርት ቁሶች ትምህርት ቤት መዋል ደግሞ ሌላኛው ጉዳት ሆኖባቸዋል። በተለይ በአሁን ሰዓት የማትሪክ ፈተና ተፈታኝ ስለሆነ መጻፍና ደብተር ኮምፒውተር ትምህርት ሊደረግልን ይገባል ነበር። ግን ኮምፒውተር ይቀርና እዚ ደብተር ላይ አምስት አራት አይነት ትምህርት ነው ይያለሁት ማለት ነው። በኢትዮጵያ ሁሉም ያሉ የትምህርት ቤቶች ሁሉም በደንብ እየተማርናቸው፣ እኛ ግን በአንድ ደብተር አራት አይነት ትምህርቶች እየጻፍን እንዳለን ነው። ህጻናት አሉ፣ ወንድሞቻችን ብዙ ነገር አእምሯቸው በቃ በጦርነቱ ተጎድተዋል። አሁን ደግሞ በቃ መጽሐፍትና ቢሮ ሁሉም ነገር የለም፣ ወንበርም የለም፣ መጽሐፍት ደብተር ሁሉም የለም። ቤቶች ክላሶችም ተጎድተዋል። በቃ መጽሐፍቶች ቤተ ንባቦች ነበር፣ አሁን ደግሞ ቢሮዎች፣ ደብተርም ደግሞ የተማሪዎች እጥረት አለ። እኛም ዛሬ ላይ ተምረን የነገ ሀገር ተረካቢ ዜጎች እንደመሆናችን መጠን አስፈላጊውን ድጋፍ ሊደረግልን ይገባል ለትምህርት ሚኒስቴር ያቀረቡት ጥሪ ነው። ትምህርት ሚኒስቴር ምን ልንፈልገው ነው? ይሄ ስምምነቱ መሰረት ተደርጎ በቀዳሚነት ለተማሪ ታይቶ ህጻናት ያሉ ተማሪዎች፣ የአሁን ተማሪዎች፣ የነገ ሀገር ተረካቢዎች ያሉ ተማሪዎች ወደዚህ ትኩረት አድርገው ከሌላው ብሔር ወይም ደግሞ ክልሎች ያሉ ተማሪዎች አንድ ታይተን እነሱ የቀረቡላቸው የትምህርት ቁሳቁስ እኛም እንዲቀርብልን በትትና ጠይቃለሁ። ጠንክረን እንድንማር ማለት ነው። መጽሐፎች፣ ደብተሮች፣ ወንበሮች ሁሉም ቢመጣልን ክላሳችን ቢሰራ በጣም ደስ ይለናል። ህጻናቹ መማር ይፈልጋሉ፣ ግን የትምህርት እንትን ስለሌላቸው በቃ ደብተር፣ መጽሐፍ እና እቃ ሁሉም ማገዝ አለበት። የትምህርት ቁሳቁሶች በሙሉ በቴክኖሎጂ የተያዘ እቃዎችን መምጣት አለባቸው። የጣንቋ ምላሽ ወረዳ የአግበ አንደኛ ደረጃ ትምህርት ቤት ርዕሰ መምህር መምህር ብርሃኑ ሀዲሽ በበኩላቸው መጀመሪያ ወደ ተንደር ሲሄዱ የጦርነቱ ጋር በዚህ ስላለፉ ቅድሚያ የወደመው እዚህ የነበረው ንብረት የትምህርት ቤቱ መጽሐፉ የለ፣ ወንበር የለ፣ ኮምፒውተር የለ፣ ምንም ነገር የቀረት ነገር የለም። ችግር አሉበት አሉ ከሚባል ትምህርት ቤቶች አንዱ ነው የሆነው። ስለዚህ አንድ ተማሪ ስድስተኛ ክፍል ነው ስምንተኛ ክፍል ነው ስትለው ለመያዝ ሊይዘው የሚችል የትምህርት እውቀት ሳይዝ ዝም ብሎ ከክላስ ወደ ክላስ እየተሰጋገረ ነው ያለው።